ሰላም ሰላም፣ እንዴት ናችሁ ቤተሰቦች ሁሉ? ሰላም። ዛሬ ከዳኒ ዳኒ አካናና ጋር እንገኛለን። ዳኒ እንዴት ነህ? እንኳን ደህና መጣ። ሶልዬ ደህና ነኝ በጣም። እንዴት ነህ አንተ? አለን አለን አባት። እንዴት ነው ፀሐዩ? እንዴት ነው ፀሐዩ? እግዚአብሔር ይመስገን። ያው ባለው ደህና አማን ነው። እንዴት ነው አለን። እግዚአብሔር ይመስገን ዳኒ። አሁን ቅርብ ቀን የለቀቃቸው ሙዚቃዎች በጣም እየተሰሙልህ ነው እና እየተሰማ ነው። ጠፋ እንኳን ሊያስብል የሚባል ጉዳይ ላይ እንኳን አይደለም። ያው ከአከናና በኋላ የሰራቸው ስራዎች አሉ፣ ግን አሁን የሰራው ስራ በደንብ ተሰምቷል። እስቲ ስለሱ ትንሽ እናውራ። ዘፈኖች አሉኝ፣ አንድ አራት አምስት ቪዲዮዎች አሉኝ እኮ ከዚህ በፊት። ግን ሞር ላይክ ሰው የሚያውቀው አከናና የሚለው ዘፈን ነው። እሱ በጣም ሰው ይወደዋል። ትንሽ ሀገረኛም ነገር ስለሆነ በደንብ አይ ቲንክ ቫይራል ወጥቷል። ጥሩ ነው። የሚገርም ቆይቷል። ዘፈኑ ከወጣ እኮ አንድ ሶስት አመት ከዛ በላይ ይሆነዋል። ግን እስቲ ላው ከዛ ወደዚህ ያወጣቸውን ዘፈኖች ሰው እንትን ብሎ እዛ ጋር ያለው ሰውና ሲያገኘኝ በአከናና በሚለው ዘፈን ነው የሚያስታውሰው። ግን የአባት ስም ሲያሽር አልነበረም? ደስ ይላል። እንደ ኒክኔም ነው አኩሻ አኩቲ ምናምን ምናምን ይላሉ ሰው ጓደኞች ሲጠሩኝ እና ላይክ ከዛ በኋላ ሰርቻለሁ ዘፈኖች። ግን ሰው እሱ ዘፈን በጣም አይ ቲንክ ትልቁ ዘፈን ይመስለኛል ከሰራኋቸው። አሁን ቅርብ ጊዜም ሰርተናል። በጣም የምወደውን ሙዚቃ አሁን ቅርብ ጊዜ የለቀኩት ዘፈን አለ። ምናልባት እሱ ሙዚቃ ላይ እስኪ ቆንጆ ሙዚቃ ለጉድናት ይላል። ለጉድናት ሆኗን የምላሰወድጄ ወፈፍ እያልኩ ነው በገዛጄ እንደውም እኔ እንደርሳበት ነቃቃኝ እንዲሁ አበድኩለት መላው ጠፋኝ እያለችን ይወድሃለው አለሜ ዋየኔ ልቤን አራደችው። በጣም ግን ብዙ ሴቶች ሰርተውበታል እና በጣም ነው የወደድኩት። አሪፍ ነው። ትንሽ ቅኝትም ነው ይፈትናል። ምክንያቱም የሀገረኛ ነው። ቲፒካል የሀገረኛ ይሄ ሳተናው ነው ዘፈን ሳተናውና እሱን ነው እዛ ሪትም ላይ አድርገን የሞከርነው ትንሽ ሞደርን እንዲሆን። ግን በጣም ሰው ወዶታል። በጣም አሪፍ ነው። ጥሩ ነው። የሰውም አክሴፕተንስ ካለው አንጻር ላይ ከሀገሪቷ አሁን ካለችበት ነገር አንጻር ጥሩ ነው ያለው እና በጣም እንደዛ ነው። የተለያዩ ሙዚቃዎች ላይ እየሰራህ ነው? ያው እኔ የማውቃቸውን አውቃለሁ፣ ሌሎች ሰዎች የማያውቁትን እንዲያውቁ በሚል ነው እንጂ የማውቃቸውን አውቃለሁ። ለአዳዲስ ልጆች የሰራቸው ስራዎች አሉ ያልወጡ አይደል? አሁን እየጠበቁ ያሉ አሉ። ለያንጎቹ አሁን እየሰራሁ ነው፣ ከኔ ጋር እየሰሩ ነው አሁን ወጣቶቹ ምናምን አንድ ስድስት ሰባት ከዛም በላይ ቪዲዮዎች አሁን ይወጣሉ ብዬ አስባለሁ። አሁን በዚህ አመት በዚህ አመትም ባይሆን በዚህ ሁለትና ሶስት ወር ቪዲዮ የተሰሩ አሉ፣ የተቀመጡ አሉ። ከነሱ ጋር እየሰራሁ ነው፣ በደንብ እየሰራሁ ነው። አይ ሆፕ ጥሩ ይሆናል። እኔም ወጣት ስለሆንኩኝ ሞር ላይክ ከነሱ ጋር አግባባለሁ። እና ምን አይነት ሙዚቃዎች ደስ ይለዋል? እስቲ ዳኒ። እኔ ሶሪ ባይዘሜ በጣም የምቸግረው እንደሆን ታውቃለህ፣ ብዙ ግ ነው የምሰማው ሙዚቃ ላይክ ጀንድራ የለኝም ማለት እችላለሁ። አንዳንዴ ምርጫ ይሄ ነው የኔ ምናምን የምለው ምክንያቱም ጥሩ የሆነ ሙዚቃ ሁሉን ኢንስፓየር ያደርገኛል። ሁሉንም እና ኢቭን ለመስራት ስራ ሰርቶ ለማውጣት ነው ዘፈን ምናልባት ሁሉም ኢንስፓየር ስለሚያደርገኝ እቆያለሁ። ቶሎ ቶሎ አክቲቭ ማለት ነው። ለዛ ይመስለኛል የሆነ ነገር ላይ ዲሳይድ አድርጌ ቶሎ ዘፈን አላወጣም፣ የሆነ ነገር አላደርግም ቶሎ ቶሎ ማለት ነው። አይ ቲንክ ያ ያመጣብኝ የሚያስጨንቁ ይሄ ዲቴል ላይ መስራት። አዎ አሁን ሮክ እሰማለሁ፣ ዳንስሆል እሰማለሁ፣ ስሎ እሰማለሁ፣ ሁሉንም ነው የምሰማው። እና እንግዲህ ራስን መፍጠር ያለብህ ከዛ ውስጥ ነው አይ ቲንክ ብዬ አስባለሁ። ሙዚቃ ደስ ይለኛል፣ ሁሉንም አይነት ስታይል እወዳለሁ። ግን ሞር ላይክ የሀገርኛ ነገር በጣም ደስ ይለኛል። አዎ አይ ቶንህም ከዚህ በፊት የሰማናቸው ላይ ሀገርኛ ወዝ አለው እና እሱ ላይ እስቲ በአከናናን ትንሽ ብትልልን ደስ ይለኛል። ለምን በጣም ቆንጆ ብዙ ሰዎችም የሰሙት ሙዚቃ ስለሆነ ከዛ የስም መጠሪያ ስለሆነ ዳኒ አከናና አከናና አንድ አራት ዓመት አይሆነውም አሁን ከተሰራ አይደለ? አንድ አራት ዓመት ይሆነዋል።
ከስሜ ጋር ነው የሰራ ነው ባይ ዘ ዌይ። ስሜ በጣም ወደው አቀናባሪ ነው፣ በጣም ጎበዝ አቀናባሪ ነው። እኔ ሰፖርት ያደርገኛል በአንዳንድ ነገሮችም። ስሜ ጎበዝ ነው፣ ስሜ ነው የሰራው ሙዚቃውን። ዜማውን አብላጫውን እኔ ነኝ የሰራሁት። ከዛ ሙሉ አለም ታከለ ሙሌ ራህዋ ሙሉ አለም ታከለ እኔ ሻሻ ሙሌ ከእሱ ጋር የሰራችሁት ዜማ ሙሌ አለበት። በግጥም ደግሞ አዎት የሚባል ልጅ አለበት። እና ከበድ ያለ ነገር ይመስለኛል። ኮንቴንቱ ምኑ ምኑ ሰው ጋር አለ የሆነ ቪዲዮ ምናምን እጅ ቤቱ ምናምን ነገር ገብቶ ቀርቷል። እና ሰው ጋር አለ አገር እንትን ስለሆነ ነው የሰው ኢንትረስት የአገሩን ነገር ስለሚወድኛ አይ ቲንክ ለዛ ይመስለኛል ሰው ይወደዋል። ዳኒ አዲስ ነገር ምን እንጠብቅ? አዲስ ነገር እየሰራ ነው በደንብ እየሰራው ነው። ግን አሁን እንትን ለሆን አልቻልኩም። ሞር ላይክ ይሄ ዘፈን አሁን ለየትኛው ሰው ሙዚቃ ትለቃለህ ነው አሁን ባለንበት ሁኔታ አይደለ? ስለ አይ ቲንክ ሰው ሲረጋጋ ይሻላል። ዘፈን ለቀቀ መባሉ ሳይሆን እኔ የምፈልገው ሰው በኔ ሶንግ የስ እሱ ብቻ ሳይሆን በኔ ሶንግ ሰው ኢንተርቴን ማየት ፈልጋለሁ። ፍሬው የሆነ ዘፈን ለቀቀ እኮ ቀላል ነው፣ ሰው ጉድላክ ይላል ምናምን። ግን ዘፈኔ ሰው ኢንጆይ እንዲያደርግበት እፈልጋለሁ። እና ዘፈኖች እዚህ አስቀምጫለሁ። ግን ትንሽ እግዚአብሔር ብሎ የሀገራችን ሁኔታ ትንሽ ቢረጋጋ ብዬ አስባለሁ። በደንብ ለመልቀቅ ነው የምልህ። ለነገሩ ሙዚቃ ስታነሳ አገር ሰላም ስትሆን ብዙ ቦታዎች ላይ መድረስ ይቻላል። ያው ስለ ሀገር የመጀመሪያው ደግሞ እሱ ነው። ደስታህን የሚያመጣልህ ሀገር ሰላም ስትሆን እስከሆነ ድረስ ያው ወደፊት እናየዋለን ብዬ አስባለሁ። በጣም የሚያስደነግጠው ሰንጎች አዘጋጅተናል። አይ በድምፅ እኮ የሚታማ ድምፅ የለህም። በጣም ቆንጆ ድምፅ ነው ያለህ። ሌላ እስኪ አንድ ሙዚቃ ትጋብዘናለህ? ቆም ብለን እናወራ አይደል? አንድ ቦታ ላይ እንቁምና ደስ ይለኛል እንድንጫወት። ለምን እንዳለ እየሄድን ከሚሆን ቆም ብለን እንጫወትን። ዳኒ የነበረን ቆይታ አሪፍ ነው። ቤተሰቦች ያሉትን ነገሮች እየተወያየንበት ነው። ዳኒን በሶል ኢሜጅ ቲዩብ ላይ ጠብቁን፣ በራሱም ፔጅ ላይ ጠብቁን። የተለያዩ ስራዎችን ከዚህ በኋላ እናቀርብላቸዋለን ብለን እናስባለን። የተለያዩ ሀሳቦች ላይ እናነሳለን። ከቨር ሙዚቃዎችንም የተሰሩ አዳዲስ ሙዚቃዎችንም ቀድመን ለእናንተ ለማድረስ እንሞክራለን። ከዚህ በኋላ በሶል ኢሜጅም በዳኒ አከናና ዩቲዩብ አካውንት ሲ ዩቲዩብ አካውንትን አስተዋውቅ ዳኒ በዛው። እኔ የዩቲዩብ አካውንት ዳንኤል ማስረሻ ነው የሚለው በስሜ ነው ያለው። ዳንኤል ማስረሻ ካላቸው አዲስ የገፈት ዩቲዩብ አካውንት ነው። ኢንስታግራምም አለ፣ ላይክ ቲክቶክ አለን የምንጠቀመው። እሱን በደንብ ለእናንተ ነግራለሁኝ። የተንቀሳቀስን ነው፣ በደንብ ለመስራት የተንቀሳቀስን ነው። ቲክቶክ አካውንት አለ፣ ቤተ ዳንኤል ማስረሻ ይላል። ኢንስታግራምም ዳንኤል ማስረሻ ኦፊሻል ነው የሚለው። ስራዎቻችንን እዛ ውስጥ ማግኘት ይችላላችሁ። ስለ እኔም ላይክ ከኔ ጋር ስለሚሰሩትም ስለ ክሮዬ ማግኘት እዛ ውስጥ ይችላል። ከዚህም በኋላ የዳኒን ባዮግራፊ መስራታችን ስለማይቀር በቅርቡ እሱንም ይፋ እናደርጋለን። ዛሬ ለመግባቢያና አንዳንድ ነገሮችን ለማድረጊያ ዳኒ ጠፍቷል በሚል ነው ይህን ሀሳብ ያነሳሁት። ስለዚህ ሁላችሁም ገብታችሁ ፎሎ ሼር አድርጉ፣ ለተለያዩ ሰዎች እንዲደርሱ አድርጉ። ከዛ መጠየቅ የምትፈልጉትን ዳኒን ኢንቦክስ ላይ ኢንቦክስ ብታደርጉልን ድጋሚ ኢንተርቪዎችን ማድረግ እንችላለን። ስለዚህ አብራችሁን ቆዩ፣ አብራችሁን ስላላችሁ ደስ ይለናል። የኔ እሺ ብቻ ነው እንዲ ምጠይቀኝ። እስኪ እኔ አውቃለሁ በግል በስራም ስለምንገናኝ ስቱዲዮ መጥቻ ይቻለሁ፣ አንዳንድ ነገሮች ስለአንተ አውቃለሁ። ግን እስኪ ሞር ደግሞ እስኪ አንተ ኢንትሮዲውስ አድርግ እስኪ ራስህ። ያው እኔን ማያቀኝ ሰው የለም ብዬ አላስብም። አብዛኛውን ሰው ፎቶግራፍ አንስቻለሁ ከህፃን እስከ ትልቅ። ሶል ይባላለሁ፣ ሶል ኢሜጅ መስራችና ባለቤት። እንግዲህ ሙያው ላይ ከ95 ዓ.ም ጀምሮ አለን። ሶል ኢሜጅ ግን ወደ ኦልሞስት ወደ 10 ዓመት እየተጠጋው ነው። ኢንስታግራም ላይም አለን፣ ፌስቡክ ላይ አለን፣ ቲክቶክ ላይ አለን፣ ዩቲዩብ ቻናልም አለን። እዛ ላይ ሶል ኢሜጅን ታገኙታላችሁ። የምትፈልጉትን ሁሉ መጠየቅ ትችላላችሁ። ሶል ኢሜጅ ማለት ይሄ ነው። ፉል ታይም ፎቶግራፈር ነኝ።
አድራሻችን ቦሌ መድኃኒዓለም ቤተክርስቲያን ጀርባ ቃተኛ ምግብ ቤት ፊት ለፊት እንገኛለን። ዘመናችንን ሙሉ እዛ አካባቢ ነው ያሳለፍነው። መታችሁ እንደ ልባችሁ ተጠቀሙ። ላይክ፣ ፎሎ፣ ሼር ላደረገ እንግዲህ ስክሪንሻት እያደረገ ላመጣልን ደግሞ አንዳንድ ነገሮች ልናደርግ እንችላለን። የሆኑ ቻሌንጆች እናዘጋጃለን በቅርቡ። እዛ ላይ ደግሞ በሰፊው ታገኙናላችሁ። ዳኒ፣ የኔ እንትን ይሄን ይመስላል። እስቲ ደስ ይላል። እኔ በስቱዲዮ መጥቼ አይቼዋለሁኝ። በጣም ነው ያስደነገጠኝ። ባይዘው ለአንተ ነው ግን ላይክ እንትን ነው። በጣም ትልቅ ነው። በጣም ብዙ ስራ የሚያሰራ ነገር ነው እና በጣም ናይስ ነው። በጣም ለመስራት ነው። ኢንዱስትሪውን አንድ ስቴፕ ከፍ ለማድረግ አለ አይደል? አንዳንዴ ስትሰራ ለአንተ ብቻ አይደለም የምትሰራው፣ ለተተኪ ትውልድም ለማህበረሰብ እስከሆነ ድረስ ሰፋ አድርገህ ትይዘዋለህ እና ከዛ አንጻር ነው። እስኪ አንድ ጥያቄ ልጨምርልህ። ካነሳቸው ከዚህ በፊት አውርቼ ያለ መሰለኝ፣ እስኪ ካነሳቸው ሴሌብሪቲዎች አንተ ፕራውድ የምታደርገው ይህን ሰውዬ በማንሳቴ በጣም ፕራውድ አደረገ ደስተኛ ነኝ የምትለው ሰው ብዙዎቹን አንስተሃል ብዬ አስባለሁ። ግን እንዲህ በጣም ማን አለ እስኪ ንገረኝ። እስኪ ማን ነው? ማንን? ልጅ ሚካኤልን። ከአርቲስቶች ልጅ ሚካኤልን በማንሳቴ ፕራውድ አደርጋለሁ። ለምን? ለሁሉም ከሁሉም ሰው ጋር የሚግባባ ልጅ ነው እና ኩራት የሌለበት ሶሻብል፣ ከዛ በቃ አለ አይደል እንደ አርቲስት አየር የሌለበት ልጅ ነው። የኔም እኔም እኮ 6 ኪሎ ጀንሜዳ ደግሞ መነን ነው ያው። ስለዚህ በጣም ደስ ያለኝና የምወደው ልጅ ሚካኤልን። ከዛ በተረፈ ያላነሳሁት አስቴር አወቀን ብቻ ነው እስካሁን። አብዛኞቹን አንስቻለሁ። ፀሐይንም አንስቻለሁ በቅርቡ። አብዱ ኪያርን በቅርቡ አንስቻለሁ። በጣም ደስ ያለኝ ሰው አብዱ ኪያርን። ሰሞኑን ደግሞ በቅርቡ ማስቴን አንስቻለሁ። ማስተዋል እያዩ አሪፍ ልጅ፣ ደስ የሚል ልጅ ነው። ሌሎችም አንስቻለሁ። በተረፈ አብዛኞቹን ቴድሮስ ታደሰን አንስቻለሁ። ፐብሊክ ላይ ማድረግ ያቆምኩት ለምንድን ነው? አንዳንዴ ቆጠብ ማለት ስለፈለግኩ ነው እንጂ ታይትልም ሴሌብሪቲ ፎቶግራፈር ነው። ናፍካ የሚል አሜሪካን ሀገር የተዘጋጀ የናይጄሪያዎች ያዘጋጁት ፕሮግራም ነበር። እዛ ላይ ግሩሜ ኤርሚያስ እና ሩታ መንግስታብን ለማንሳት አሜሪካን ሀገር ድረስ ሄደናል። ከግሩሜ ጋር ረጅምና ደስ የሚል ጊዜ አሳልፈናል። እና አራሉ ብዙ አብዛኞቹ አሪፍ ናቸው። አንዳንድ ያው የሴሌብሪቲ ችግሮች እንዳሉ ሆነው አንድ አርቲስት ወይም አንድ ሰው ከሴሌብሪቲ ስትሆን ከህዝብ ነው የወጣው። ስለዚህ ህዝብን ነው ማክበር ያለብህ። ከዛ አንጻር በጣም ቀ አንተ እስኪ ማን ነው በጣም የምትወደው ሞዴል ነው የምትለው ፎቶግራፈር አለ? ምናልባት ከኢትዮጵያ ወይም ደግሞ ከኢትዮጵያ ውጪ አሉ ማለት ፎቶግራፈሮች አሉ። ግን አሁን እነሱን ብጠቀስ ትንሽ እንዲህም ያመጣል እንጂ ከዛ ከሙዚቀኛ ግን ማን እንደሞድ ልንገር አሁን የግድ ፎቶግራፊ ስላልሆነ ዲጄ ካሊድን የምድር ዲጄ ካሊድን አድናቂ ነኝ። ለምን ብትለኝ እያንዳንዱ ነገሮቹ ላይ ከምንም ተነስተህ ምንም ነገር ላይ መድረስ እንደምችል ዲጄ ካሊድ አሳይቷል። እና ዲጄ ካሊድን አደንቀዋለሁ እያንዳንዱ ጥንቃቄዎቹ። አንዳንዴ ሰው ሆነ በአጭሩ ለመቅረት መስራትም የለብም። ዘመን ረጅም ዘመን ኖረ ለትውልድ ደህና ነገር አስተላልፍ ማለፍን አይበታለሁ እና በዛ ምክንያት ወደዋለሁ ዲጄ ካሊድ። በዛ ላይ በጣም ይሄ ቢግ ፕሮዲውሰር ነው። በጣም ምንም እኮ ያልነበረ ሰው ነው። ብዙዎቹን እንትን እንዲሆኑ ያደረገ ነው ኮላቦሬሽን። እሱ ነው እኮ ሞር ታለውም። ከሱ በኋላ ነው ኪያሊድ ከመጣ በኋላ ነው ኢትዮጵያ ሙዚቃ የዩኤስ ሙዚቃ በቃ ኮላቦሬሽን ሞር እሱ ነው የሚያሰራቸው ብዙዎቹን እያገናኘ ነው። በዜማዎች ስትሰራ ምን አይነት ሙድ ይመቻል? ምን አይነት አትሞስፌር? እኔ የምፈልገው እንትን ነው ይሄ ጭንቅላቴ መረጋጋት አለበት። አሁን ዜማ ሊሰራ ስል አላቀው የምሰራበትን ታይም ግን ጭንቅላቴ ውስጥ ስትረስ ካለ ይሄ ሀሳብ አለ አይደል፣ ይሄ ብዙ የሚያስጨንቀ ነገሮች ካሉ መስራት አልችልም። ምክንያቱም ዜማ ማለት የሆነ በዚ የምትሰራው ዜማ ያለህበትን ሁኔታ ነው የምትጽፈው። ግጥም ብዙዎቻችን ሁኔታህን ነው። ይሄ ሳድ ሙድ ላይ ከሆንክ ወይም ጥሩ ያልሆነ ሙድ ላይ ከሆንክ በተዘዋዋሪ ግጥሙ ውስጥ ያንን ዘናት አዘናለሁ። ሀፒም ስትሆን እንደዛው ነው፣ ደስተኛም ስትሆን እና እኔ ለመስራት ተፈጥሮም ይመስለኛል እንትን አልወድም ብዙ ይሄ
ግርግር ስትረስ አሎች ግርግርም ስትረስ ይሄ ነገሮች እንዲያስጨንቁኝ አልፈልግ ስልክ ይረብሻል አይደል ዳሪ አዎ በጣም እንት ነው መሆነው እተነከተ ብዙ ጊዜ ይዘጋል አዎ ስራ ላይ ከሆነ ቆብሶ አዎ በቃ ዜማ የሚሰራ ሰው የሚጽፍ ሰው ያውቀዋል በደንብ እያስባለሁ የሆነ ወርልድ አለው የሆነ ተመስጦ ነው እኮ በጣም እንዴ መዋቅር የምታዋቅረው ነው እና ከሙድም ስትወጣ ይፈርሳል ትረበሻል በጣም ይፈርሳል ማለት የጀመርከውን ጨርሰህ ነው መውጣት ያለብህ ነው እንደሱ እንደሱ አይነት ነገሮች አሉ በጣም አሉ ግን እኔ ሞር የምፈልገው እንት ነው ይሄ ጭንቅላቴ ንጹህ እንዲሆን ፈልጋለሁ ይሄን ሰራበት አካባቢ ምናምን የሚመች ቦታ አለ አይደለ ለስራ እንደዛ አይነት ቦታ ላይ ከሆንኩኝ እሰራለሁ ማለት ብዙ ነው የምሰራው በጣም ፉል ታይም ነው የምሰራው ሙዚቃ ታቃለ ሲሆን ፉል ታይም ሙሉ ቀን ነው የምሰራው ጠዋት እነሳለሁ 5-6 ሰዓት እነሳለሁ ምሳ በላለሁ ቡና ምናምን ካልኩ በኋላ ወደ ስራ ነው ገባ እስከ ለሊት 8 ሰዓት 9 ሰዓት ድረስ እየሰራው ነው ነገም እንደዛ ነው የሆነ ግን እንትን አይልም አይደጋገም ምናልባት ይኖራል እንደዛ መወራረስ አይኖርም መወራረስ አንዳንዴ ምናልባት ሊኖር ይችላል ግን እኔ ልክ ሲጨንቀኝ የሆነ ሁለት ቀን ሰራና ቦታ ቀይራለሁ ሰፈር ቀይራለሁ ወይ ሰፈር ስለ አሁን ዋን ዊክ አንተ ጋር ካሳለፍኩኝ አንተ ጋር ካሳለፍኩ ቀይሯል ከዛ አው ሄጄ ወይ የሆነ ቦታ ሄጄ ሪፍሬሽ አደርጋለሁ ትንሽ ገብቷል የሆነ ቦታ ቀይሬ ምናምን ደሞ ስለምሰማም ቁጭ ብዬ ስለምሰማም ብዙ እንደዚህ የሚመሳሰል ነገር የለውም እንግዲህ የራሴን አልበም ራሴ ነኝ ፕሮዲውስ ማደርገው ከሚል አንጻርም ነው እንደዚህ አሁን ተግቼ የተንቀሳቀስኩ አልበሞችን ምን ጊዜ እንደብቅ ረጅም ጊዜ እየሰራ እንደሆነ አቃለሁ ያው እንትን ትላለህ አንዳንዴ ታፈርሳለህ የሆነ ነገር ታረጋለህ ይሄ ከጀነሬሽኑ ጋር መሄድ ሀሳብ ያስፈልጋል ምክንያቱም እኔ በጣም ትልቅ አርቲስት ነኝ ገብቷል በጣም ራሴን በጣም ነው የምወደው የማከብረው አንደኛ ሰው ራሱን ካልወደደ ሰው ሊወዳል ብዬም አላምንም ማለት የመጀመሪያው ለራሴ የሰጠው ክብር ነው ራስህ ስታከብር ሰው ታከብራል ብዙ ሰው ሰልፊሽነት ይመስለዋል ያ ሰልፊሽ ብሎ ይሆናል አይደል በጣም ራስ ወዳድ ሰዎች አሉ በነገር ላይ ግን እንደ ስግብግብ ነው የሚላችሁ እንደዛ ራስ ወዳድ አይደለም ማለት ራስ ወዳድ ግን አንተን ራስን ሳትወድ ሰው ልትወድ አትችልም እኮ እንደዛ ራስህንማ ማክበር አለበት ለራስህ የሆነ ነገር ካልሰጠህ ስራ ያስታውቃል እኔ አሁን ስራዬ ላይ በጣም ነው የምጨነቀው ሰው አልነግርህም በጣም ሰው ወጥተው ሲሰማ ላይክ ሰውን ግን ምናምን 5 ደቂቃ ነች የሆነች ክሊፕ ያህል ምናምን ምናምን ሊል ይችላል ምናልባት እኔ ግን ራሴን ሁሉ ያመኛል በቃ የሆነ በጣም 5 ደቂቃ ውስጥ እኮ መግለጽ መቻል አለብህ ግን እኔ ስሰራው ነው ምን በቃ በጣም ነው እንት ነው ይሄ ነው የምሰራው ተጨንቄ ነው የምሰራው እያንዳንዷ ሊዋጥልኝ ይገባል እኔ ደስ ብሎኝ እያንዳንዷ ነገር ደስ ብላኝ ሲወጣ ነው ዋቴቨር ሰው ሰማ እኔ ላይክ ሙዚቃን የምሰራው ገንዘብ አግኝቼ የሆነ ነገር ለማድረግ አይደለም በጣም ስለምወድ ነው የምሰራው ቢያመጣ ገብተዋል እንደ እድሜ አይደለም እንደሰራው ቆይታ ብዙ ነገር መክተፍ ይቻላል ገንዘብ ቢሆን ታርጌቱ ግን እኔ ስለካለኝ እንትን ነው ፓሽን ነው በጣም ሙዚቃ በጣም ደስ ይለኛል ብዙ ነገሬ ከሪሌትድ ነው ከሙዚቃ ጋር አላቅም ከዛ ውጭ ላይፍ እኔ አሁን ኳስ ምናምን ብትለኝ ሶል ምንም የማውቀው ነገር የለም ኳስ አልወድም ባይዘው አይመችም ኳስ አይቼ የማውቀው ስል ለጓደኞቼ ስል እገባለሁ እንጂ የእንትና ደጋፊ አይደለሁም በእንደዛ መልኩ መደረግ ያለባቸው ነገሮች አሁን ኳስ ወዳለሁ አንድ ነገር ላይ ራሴን የምገድብም ሰው አይደለሁም እና እናንተም አንተም ይመስለኛል ባይዘው እኔ ባይ ደስ ይለኛል እኮ የሆነ አሁን ሮናልዶን ሰሞኑን በዜናም አሁን ዱባይ ነው የሆነ አረብ ሀገር ነው ያለው አይደል ሽፋል የሆነ እየሰራ ያለው እዛ በጣም አይቻ ንጉስ ነው የተባለው አይ ቲንክ በጣም እዛ ሄዶ ይቀየረውና ስለሱ አያለው ሰሞኑን ቁጭ ብዬና እሱማ ላይፍ እንትናቸውን ታያለህ ግን ኳስ 90 ደቂቃ ቁጭ ብዬ እውነትና ባከተባለ ሰው ግን በጣም ኢንጆይ ያደርግበታል ታውቃለህ አይ ሚዝናናበት ሰው አለ ያኛው ሰው ይልክ አይደለም ሳይሆን የኔ ስሜት አሁን እኔ አንዳንዴ ሙዚቃ በጣም እንትን የሆኑ ሙዚቃዎች አሉ ረጋ ያለ ሙዚቃ ረጋ ያለ ሙዚቃዎች ወዳለሁ የድሮ ሙዚቃዎች ወዳለሁ አሁን ላይ ተሰርቷል ወይ ብትለኝ ተሰርቷል አልተሰራም የምልበት አቋም የለኝም ግን አሁን አንድ የሰራሁት የሆነ ክሊፕ ነበር እና ሌላ ቦታ ላይ ሲሰራ ልክ ሀፍ በኋላ ድጋሚ ስለሚሆን ኢቨን ምስል ይደገም ነበር
እኔ ላለ መድገም ሙሉን ከመጀመሪያ እስከ መጨረሻ አዳዲስ እይታ አርጌ ሰርቻለሁና ግጥምና ዜማም ላይ የመደጋገም ነገር አለ። አሁን አንተ ላይ እንኳን አላየሁም አንዳንድ ሙዚቀኞች ላይ ግን ይጠይቃሉ። አሁን ግን አሁን ሰው ሲመጣ ሶል አሁን ለምሳሌ ዘፈን እኔ ተዘብኩት ለይቅርታ ስለቆረጥኩ አሁን ለምሳሌ የሆነ ዘፈን ይመጣል አይደለ ምን እንደሚል ታውቃለህ? ይሁን ስትምር አሁን ዜማ ወይ አግዘኝ ወይ የሆነ ነገር ብሎ ሰው ይመጣና እሚለ የሆነ ዘፈን ምሳሌ ይሰጣል የሆነች ነገር የሆነች ወራ ራሱ ቃል ይሰጥ ይችላል። አሁን አግጅም ቢካለ አትጃ ግን እሱ ከብራንዲንግ አንፃር ወይም ደግሞ እንዲያዝም ሊሆን ይችላል። ግን አሁን ፍሎ የሌላቸው ሙዚቃዎች አሉ። እስቲ ዝም ብላ አስተውላል ካራት መስመር ያልበለጠች ግጥም ኖራት 5 ደቂቃ ይቆያል አሉ። ብዙ እንደ ጥሩ ሙዚቃዎችም አሉ ባይ ዘ ወይ እንደዛ ሆኖ ቤስት የምትላቸው አሉ። ግን ምናምኛለሁ መሰለ እሱ ላይ ልንገር ሙዚቃ መዝናኛ የግድ ድርሰት አይደለም። ድርሰት የሚሆንበትን ቦታ አለ የሌለበትን ቦታ አለ። ማዝናናት ነው አላማው አምናለሁ በእንደሱ። ግን ትሬንድ ተደርጎ ደግሞ ተመሳሳይ ሲሆን አይሰለችም? ይሰለቻል እሱ በጣም ባይ ዘ ወይ አይሰራ አይደለም አትችልም አይሰራ ብለህም ደግሞ አትችልም ደግሞ መዝናኛ ነው የግድ ቦምብ የሆነ ቃል ላይ ይጠበቅ ይችላል። ያዝናና የሆነ ሰው ተከፍቶለት የሆነ ማህበረሰብን የሆነ ወጣትን ይከተል ይስማው ይዝናና በዛ ሙዚቃ የሆነ ነገሩ የሆነ ደስታን ያገኝ በቃ ሙዚቃ ደስታ እኮ እሱ ነው እኮ ዋናው ታርጌቱ እኮ ዘፈን ባይ ዘ ወይ ምንም አይነት ዘፈን ይሁን። አሁን ለምሳሌ ኢትዮጵያ ውስጥ የአፍሮ ቢት ሶንጎች ካየ ሰው ብዙ አፕሪሼት አያደርጋቸውም ካየ የአፍሮ ዘፈኖች ምናምን ግን ወጣው ብዙ ጥሩ የሆኑ ዘፈኖች አሉ። አፍሮቢት ዘፈኖች ከተማው ላይ አሁን የምትሰማቸው አሉ። ሰው እየተዝናና ነው ያዳት ምን ታርጌቱን መጥቷል ማለት ነው። አንተ ሶንግ የምትሰራው ሰው ወጣው ሰው ሪፍሬሽ እንዲያደርግበት ነው አይደለ? ሰው ዘፈኑ ወጣው ሰው እየተዝናናበት ስለዚህ ያዘፈልክ ነው ማለት ነው። ግዴታ ጀነሬሽኑን ትውልዱም ይመስለኛል አሁን ከዚህ ከ10 አመት በፊት ከ15 አመት በፊት እንደነበረው አይነት ትውልድ አይደለም ኢትዮጵያ ውስጥ ያለው ካየ የህዝቡ አስተሳሰብ እንትን ነው ትንሽ ተቀይሯል ብዬ አስባለሁ። ያው ከምናልባት ጋር ይሆናል አሁን ከቴክኖሎጂው ከቲክታክ ከምናምን አንፃር። አዎ እሱማ እንዳለ ሆኖ የለም እኮ ይያልኩ አይደል ዳኒ። አሁን የኔ አመለካከት አሁን እንጥላሁንን እዚህ ዘመን ላይ ደገሙ እንልሰው አይደል? ለምን የእንጥላሁን ዘመን ያን ያለ ብዙም ሰው አልነበረም። ከዛ የነበረው የሚሰሙበትም ነገር ብዙ መንገዳቸው ወያቸው የተለያየ ገብቷል። አሁን አንድን ልጅ ወይም ሚስትህን ወይም ግርል ፍሬንድህን የምትገልጽበት መንገድ በዚህ ዘመን እና በዛ ዘመን እኩል ነው አይደለም? ለውጥማ መኖር አለበት። በዛ ለውጥ ውስጥ ግን ምንድን ነው የማምነው ድግግሞሽ አሁን ትክክል ነው ተብሎ የሚካሄዱ ነገሮች ስህተት ያመጣሉ የኔ እምነት፣ ሌላ ምንም አይደለም። በእነዚህ ሁሉ መሀል ግን መስተካከል ቢኖርባቸው የምንላቸው ግጥሞቹም ጥንክር ይበሉም አይደለም ያዝናና ሰው እንዲገባው አትሊስት እንዲገባው ቢሆን መሆን አለበት የማምነው እንጂ ሙሉን እየነቀፍኩ እኮ አይደለም። ገብቶኛል አንተም አይዲያ በደንብ ገብቶኛል። ግን ያው ትውልድ ነው አሁን አናውቀውም። የዛሬ 5 አመት ደግሞ እኔ አሁን ዝም ብዬ ማስበው አለ የኢትዮጵያ ሙዚቃ ምን ሊሆን ይችላል ብዬ አስባለሁ። የዛሬ 5 አለም ያለበትን አስብ አሁን ላይክ ኖ ኢንስትሩመንት ነው አሁን ምን ማለት ድራም የሆነ ነገር ቤዝ ምናምን አሁን ውጭ ላይት ሆኗል። የሆነ በጣም ትንሽ ነገር ነው የምትሰማት ወዲያው ታልቃለች በቃ አለቀ። ከሆነ ደቂቃ በላይ መሄድ አቁሟል። የሚጠቀሙትም ነገር ምናምን እንደ ድሮ የሆነ ፉል ባንድ ምናምን ነገር የለም። እንደዛ የሆነች ትንሽ ነገር ነው በዛ ዘፈኑ ያልቃል ምናምን እና ከእንግዲህ ከአራት ዓመት ከአምስት ዓመት በኋላ እኛም እንግዲህ እነሱ ነው ፎሎ የምናደርገው ብዙዎቻችን። እሱማ መነሻችንም እነሱ ስለሆነ የራሳችን ቅኝት አለን። አሁን ደግሞ የመጡት ሙዚቃዎች ኢትዮጵያዊ ከለር ያላቸው በጣም በቃ ሰሞኑን ራሱ እያየሁ ነበር። አንድ ልጅ ስሙን አልያዝኩትም በቃ እኔ እንጃ ወግዳዊት የሆነ ጋቢ ለብሶ በጣም በጣም ወድጀዋለሁ። ቆንጆ ሙዚቃዎች እየመጡ ነው ማለት ሳታደንቅ እኮ የምታልፋቸው ነገሮች የሉም አሉ የምታደንቃቸው። ውድድሩ ስለበዛ ነው። ካስማሰ አሁን ያንተ ሙዚቃ አሉ እነ ዳጊ ዲ ነው ምናምን የሚባለው እሱም ልጅ እነ ጆቴ ይሄ አለ አይደል? አሁን አልጠላናቸውም እኮ አልጠላሁምና ያው ስም መጥቀስ የፈለግኩት ለምንድን ነው ምን ያህል እዚህኛው ሰዓት ላይ እንዳለንም እንዲያውቁ በትክክል እንጂ በጣም ሳክሪፋይስ የሚከፍሉ ሙዚቀኞችን አውቃለሁ እኔ። በጣም መስዋዕት የሚሆኑ ለስራው ብዙ እየተጎዱበት ያለው ማለት ነው።
በጎን ደግሞ የሆነ አይነት ጀማዎች አሉ ደግሞ ላይክ የሆነ ሙዚቃን የሚሰሩት አላማ ኖሯቸው አይደለም የሚሰሩት ዝም ብሎ መደብ እና እንትን ሆነ ትርምስምስ ካየ አሁን ቲክታክ ምናምን ስትገባ አስታየ ሆነ አሁን ኤቭሪባዲ ሶንግ ይሰራ ኤቭሪባዲ ዘፈን ቤቱ እየሰራ ይለቅ ምናምን ምናምን እኔ እንጃ ሁሉም ሙዚቃ ይሰራሉ መዝፈን አለብን የለብኝ ግን ሙዚቀኛ ጓደኞቼ ማላ ሳብስን ቀላል አይደለም እሱ ነው ሞር ምሻል እነሱ አሁን ብዙ አሁን የሚወጡ ዘፈኖች ታያለህ ብዙ ዘፈኖች ሁሉ ኤቭሪባዲ ሰርተዋል አሁን ግን አላማ ኖሯቸው አይደለም የሆነ ዘፋኝ መሆን ፈልገው ሳይሆን ለሆነ ጉዳይ የሆነ ነገር ማረቂያ ምናምን እና እንደዛ ባይሆን እላለሁ ብዙ መንገዶች አሉ ለፍምስና ለምንም እና ፎቶግራፊ ላይ አንዳንዴ ፎቶግራፊ ለማሳደግ ሳይሆን በጥብጦ ለመሄድ የሚመጡ ሰዎች አሉ በጥብጦ ሩሽ አርገ መሄድ ከዛ በኋላ ነገ ንግድ ፍቃዱን ዘግቶ ምናምን መኖር የሚፈልግ ሰው አሁን ያ ደግሞ የት ድረስ ያስኬዳል ለምንድን ነው ለልጆቻችን ግፍ የምናስቀምጠው እኔ ማምነው እሱ ነው ግፍ ማስቀመጥ የለብህም ዛሬ አንተን ስላልነካ አይደለም የእንቁራሪቷ ነገር መቼ ለታ ፓስተር ማን ነው ሲያስተምር እንቁራሪቷ የሰው ቤት ሲቃጠል አይታ ወሆስት ነች እሷ እኔ ጋይደርስ ምን አገባኛለች ከዛ ያንን ቤት ለማጥፋት ከዛ ወንዝ ነበር የሚቀደው አየ አፈናቀሏት አይመስለንም ሩቆነ ስናየው ያንን የሚነካ አይመስለንም ግን ይነካል አይምሰል ዳኒ መሳከሮች ይታያሉ ከዛ ሁሉም ሰው ደግሞ ባጭሩ ባጭር መልፋት አይፈልግም ልክ ዳኒ ለፍቶ ያገኘውን እንትን ከሚጠይቅ ባናት መምጣት ነው የሚፈልገው ይሄ ደግሞ ስተት ነው በአምስት ደቂቃ እኮ ማለት እና ቢቢሲ እኮ በሰባት ደቂቃ ውስጥ ነው ኢን ሚሊየንስ ተከፍሏቸው ዶክመንተሪ የሚሰሩ ታምናለህ እኛ እኮ የሁለት ሰዓት ፊልም ላይ ልጆች የሚሰሩ አይመስለንም ፊልሞቻችን ላይ እንኳን ስንመጣ እና መደረግ ያለበት ረጋ ብለን አስተውለን መሄድ መተው አይደለም አትስሩም አይደለም ሁሉ ሙዚቀኛ መሆን አይጠበቅበትም አስተውሎና ረግቶ ከራሱ ጋር ተናቦ መስራት አለበት እኔ ምስሉ ነው መረጋጋት ውስጥን ማንበብ